እኔም መፈልገው ነገር ስለሆነ ነው እድሉ መጠቀም የፈለኩት። ሁለተኛ አንዳንድ ወላጆቼ ተናጋሪ ስለሆኑ ከቻልክ በቅበል ስላሉኝ ነው የመጣሁት። አሁን አላያቸው የትጋንዳል ግን የጋበዙኝ ሰዎች አሉ። ሼር ላደረጋችሁን ፈልገው በቅርቡ ዳቮስ ነበርኩኝና ለወርልድ ኢኮኖሚክ ፎረም አንድ የሚገርም ነገር ገጠመኝና እሱን ባካፍላችሁ በዚያውም አስተካክያ አንዳንድ ሐሳብ ለመሰንዘር ነው። ዳቮስ ወደ ፎረም ቦታ ይሄድን አንድ ያንድ ሀገር መሪ በትልቅ ማስተዋቂያ ፎቶአቸው ተቀምጦ በኔ ሀገር ዲጂታል ቴክኖሎጂ 1 ትሪሊየን ዶላር ኢንቨስትመንት ጀምር ያለው የሚል ማስተዋቂያ ነው። ግን ትሪሊየን የሚለው ከሩቅ ስለሆነ አልታየኝምና ፍሪሊየን ብያነበብኩት። ጽሑፉ ጋር እስከምደርስ ሰውየውን እያደነኩ ያዋን ነገር ስታዩ ያለው ሪአክሽን ታቃላችሁ። ምን አይነት ጂኒየስ ሰው ነው ፍሪሊየን ያለው? ፍሪ ማለት ያው ፍሪ ነው፣ ሊየን ደግሞ ሚሊየን ቢሊየን ትሪሊየን እንደሚባለው ነውና ለዚህ ሴክተር የሚወጣው ኢንቨስትመንት የቁጥር ልክ የለውም ማለቱ ነው ብዬ ያሰብኩ ስጠጋ ለካ ትሪሊየን ነው የሚለው። እና አይ ሰውዮ አልገባው ማለት ነው። እኔ ግን ዛሬ ቤራይት ያደርገል ጣለው እየመጣ ፍሪሊየን በጣም አስፈላጊ ሐሳብ ነው። ያው ያገኘውበትን ነግሬያችኋለሁ። ግን የምትጽፉ የምትናገሩ ሰዎች ወደፊት ይበልጥ እንዲሰፋ ሐሳቡ ማድረግ ትችላላችሁ። ዓለም የማይሰጣትን ሰው አታቀም፣ ያልሰጣትን ሰው አትቀበልም፣ አታገንም፣ አታከብርም። ዓለም ገብጋባ አይደለችም፣ ግን ለሚሰጥ ሰው ክብር አላት። ያልሰጣትን ሰው ደግሞ ከነመፈጠሩም አታስተውሱ። ለምሳሌ ጥላሁን ገሰሰ ብላችሁ ሁላችሁም በቅጽበት ከሰብኮንሽስ ማይንዳችሁ የሚወጣ አንድ ፒክቸር አለ። ጥላሁን ገሰሰ እንዲያ እንድናቀው እንድንወደው እንድናከብረው ያደረገን ነገር ምንድነው ያላችሁ እንደሆነ የተሰጠውን ነገር ስለሰጠን ነው። ባይሰጥ ኖሮ እንደ ጥላሁን ያሉ በጣም በርካታ እረኞች በየገጠሩ አሉ። የተሰጣቸው ግን ያልሰጡን ስላልሰጡን አናቃቸው። ጥላሁን ብቻ ሳይሆን ሎሬት ጸጋዬ ገብረ መድህን ብንወስድ አምቦ እንዳሉት እንደ አንድ እረኛ መሆን ይችሉ ነበር፣ እንደ አንድ መምህር መሆን ይችሉ ነበር። የተሰጣቸውን ብዕር አውቀው በተባ ብዕር ብዙ ማናቃቸውን ታሪኮች እያነሱ ስላስተማሩን ስለጻፉ እሳቸውን እንዲሁ ሎሬት ጸጋዬ ሲባል ኢትዮጵያም በተወሰነ ደረጃ ዓለምም ያቃቸዋል። ለምን? የተሰጣቸውን አውቀው ስለሰጡ። ደራርቱ ቱሉን ብትወስዱ አርሲ አካባቢ እንዳሉ እንደ አንድ እናት ሆና ትቀር ነበር። የተሰጣትን ባታቅና ባትሰጥ ኖሮ ወይ መምህር ወይ ባለትዳርና ልጆች እናት እዛው እንዳሉ እንደማንኛውም ኢትዮጵያዊ መሆን ትችል ነበር። የተሰጣትን አውቃ ስለሰጠች ሁላችንም በአንድ ድምጽ ዓለምም ጭምር አወቃት። ወይም የት ነበርሽ ንጉሴን ብንወስድ አንድ ሴት ያውም አይነ ስውር ያውም ኢትዮጵያዊ፣ እቺ ሴት አሜሪካዊት ብትሆን ኖሮ ብዙ አይገርምም፣ ምክንያቱም የተመቸ ዓለም ስለሆነ። አይናማም ብትሆን ኖሮ ብዙ አይገርምም፣ ተሯሩጣ አገኘችው ይባላል። ግን ኢትዮጵያዊ መሆንም አይነ ስውር መሆንም ሳይገድባት ያላትን አውቃ ስለሰጠች ዓለምም እኛም በአንድ ድምጽ የምናቃት የምናከብራት ሆነች። አራቱም ሰዎች ስንመለከት የተሰጣቸውን ያወቁ ደግሞም የሰጡ ሲሆኑ ዓለም በዚያው ልክ ሪኮግናይዝ አደረጋቸው። ይህ ማለት እንደ ጥላሁን የሚያምር መረዋ ድምጽ ያለው ኢትዮጵያዊ የለም ማለት አይደለም። የተሰጠውን ወይም አያውቅም ወይም አልሰጠም እንጂ ሰው ይኖራል። እንደ ደራርቱም ያለ እንደ ጸጋይም ያለ ሰው የለም ማለት አይደለም። አለ፣ የተሰጠውን ስለማያውቅ ወይም ስላልሰጠ ንፉግ ስለሆነ አላወቅ ነው። ነገር ግን የነዚህ ሰዎች መስጠት ያላቸውን በማወቅ ብቻ
የተወሰነ አይደለም። ጥላሁን ገጣሚዎችን አክብሮ ግጥም ባይወስድ ኖሮ፣ የዜማ ደራሲያንን አምኖ ዜማ ባይወስድ ኖሮ፣ ማሲንቆ ክራር ጊታር የሚጫወቱ ሰዎች አምኖ ሙዚቃ ባያሰራ ኖሮ፣ ብቻውን ቢያንጎራጉር ወሊሶ አካባቢ 10 ጎረምሳ ይከተለው ይሆናል እንጂ ሁላችንም እናደንቀው ሰው አይሆንም። ጥላሁን የተሰጠውን ማወቁና መስጠቱ ብቻ ሳይሆን መደመሩም ለስኬት አበቃ። ጸጋዬ አጼ ቴዎድሮስን በዚያ መልክ እኛ ጭንቅላት ውስጥ የጨመረው ስለ ጻፈ ብቻ ሳይሆን ኒያም እናቃቸው ምናደንቃቸው ተዋንያን የሱን ጽሑፍ የሱን ሐሳብ ተቀብለውና ገብቷቸው በዚሁ መድረክ መግለጽ ስለቻሉ ነው። ሎሬት ጸጋዬም ከነዛ ተዋንያን ጋር ባይደመሩ በራይ ቲያትር ባያግዛቸው ኖሮ ቴድሮስን እኛ ማናቀው ምናልባት ጥቂት የሚያነቡ ሰዎች ያውም ከቲያትሩ ባነሰ ልክ ይገነዘቡት እንደሆነ እንጂ አሁን ያለን አድናቆት ላይፈጠር ይችላል። ማወቅ መስጠት ብቻ ሳይሆን መደመር እነዚህን ሰዎች ይበልጥ ዓለም እንድታከብር አድርጓቸዋል። ዓለም እንዲያከብረን ሀገር እንዲያከብረን ህዝብ እንዲያከብረን ከፈለግን ፍሪሊየን በሆነ መንገድ መስጠትን መለማመድ ይኖርብናል። ፀሐይ ብታስከፍል ኖሮ የሚገጥመንን ችግር አስቡት። ለዝናብ ብንከፍል ኖሮ የሚገጥመንን ችግር አስቡት። ወይም ደግሞ በሰውና በፕላንት መካከል የንግድ ልውውጥ ኖሮ ካልከፈልከኝ ካርቦን ዳይኦክሳይድ የለም ቢል፣ ካልከፈልከኝ ኦክሲጅን የለም ቢል፣ ፍሪሊየን አዘ ኮንሰፕት ባይኖር ኖሮ በዛኛው ዓለም ንፉግ ባልሆነው ዓለም ማለት ነው፣ እንዴት አድርገን ሰርቫይቭ ማድረግ እንደምንችል አስቡት። በነፃ መስጠትን በነፃ ማገልገልን የሌላን ሰው ብቃት ተጠቅሞ የራስን ብቃት ማውጣትን በመደመር ፍልስፍና ብቻ ሳይሆን አውቆ በመስጠት ውስጥ መማር የቻሉ ዓለም ያከበረቻቸው ያን ማድረግ የተሳናቸው ደግሞ ያን ፉግ እንደሆኑ በሰፈር የቀሩ ይሆናሉ ማለት ነው። በሰፈር ላለመቅረት መስጠት የመቀበል ምንጭ መሆኑን ማወቅ ያስፈልጋል። ሳይሰጠው የሰጠ የለም። የተሰጠውን ያወቀ መስጠት መበልጸግ መሆኑን የገባው ሲሆን ዓለም ሪኮግናይዝ አድርጋለች እንጂ ማንም ቢሆን ሳይሰጠው አይሰጥም። ልክ ፕላንት ከኛ ካርቦን ዳይኦክሳይድ ወስደው ኦክሲጅን እንደሚመግቡን ሁሉ በሆነ መንገድ ከመቀበል ምንጭ ቀርተን የምንሰጥ መሆኑን የግል ቢባል ነገር የሌለ መሆኑንም ማሰብ ጥሩ ይሆናል። ይህ እንዲሆን እንደ ሜታፎር ጉንዳንን ብንወስድ፣ እናንተ የከተማ ሰዎች ናችሁ፣ እኛ ገጠር ማታ ማታ እንቸገራለን ጉንዳን በሰልፍ እየመጣ እና ጉንዳኖች ሲመጡ የክፍለ ሀገር ልጆች ካላችሁ ብዙ ጊዜ ሰው የጉንዳንን አረማመድ የጉንዳንን ሰልፍ የጉንዳንን ስርዓት አስተውሎ ለመማር አይሞክርም። በአንጻሩ ጉንዳኖቹን በማፈራረስ ሰልፍ ማበላሸት ነው ልጅ የሚወደው እንጂ እንዴት ተጓዙ፣ ለምን ተጓዙ፣ ከየት ተነሱ፣ የት ይሄዳሉ ብሎ አያስተውልም። እኔም እንደ ሌሎች ልጆች ሁሉ እንደዛ አድርግ ነበር። አንዳንዴም እናቴ ባርዛፍ ጣልባቸው ትለኛለች ሲታቸው ስለሚበተኑ። ነገር ግን ከፍ ያልኩ ሲሄድ ጉንዳን ማስተዋል ጀመር። እንዴት በሰልፍ እርምጃ ሳያበላሹ አንዱ ሌላውን በእምነት እየተከተለ እንደሚጓዝ። ጉንዳኖች በጭንቅላታቸው 25000 የሚጠጋ ኒውሮን አላቸው ይባላል በሳይንስ። ሰው በአቨሬጅ 100 ቢሊዮን ኒውሮን አለው። አንድ ሰው ከጉንዳን ያለው የኒውሮን ቁጥር በሳይዝ ብቻ ሳይሆን በቁጥርም በጣም ከፍተኛ ነው። ነገር ግን ከነሱ በሳይዝም በኒውሮን ቁጥርም ያነሱት ጉንዳኖች አንደኛ ይተማመናሉ። ከፊት የሚሄደውን ሰው ከኋላ ያለው በእምነት ይከተላል። ሁለተኛ ከፊት ያለው ሰው ምግብ ሲያገኝ ሳይሸሽግ ሳይደብቅ ከኋላ ያሉ ጓደኞቹን ጠርቶ ምግብ እንዲካፈሉ እንዲበሉ ያደርጋል።
ሶስተኛ እየተጓዙ ሳለ ጉድጓድ ቢገጥማቸው ተባብረው ድልድይ ይሰራሉ። ድልድይ መስራት የሚያስችል ሁኔታ ከሌለ ጉንዳኖች እርስ በርስ ይቆላለፉና እነሱ ድልድይ ሆነው ጓደኞቻቸውን ተሸክመው ያሻግራሉ። አንዱ አንዱን ተሸክሞ ማሻገር፣ አንዱ ሌላውን መርቶ መውሰድ፣ በችግር ጊዜ ተባብሮና ተጋግዞ ያንን ችግር ማለፍ ከኛ በብዙ ጥፍ ያነሰ ኒውሮን ያላቸው ጉንዳኖች ሲያቁ አሁን በላቀ ጭንቅላት ብዙ ብቃት አለን የምንባል ሰዎች ለምን ተቸገርን ይያል ራሳችንን መጠየቅ ያስፈልጋል። ጉንዳኖች እንደ ሰው አልፎ አልፎ ይጋጫሉ፣ ግን ደግሞ ግጭት የሚፈቱበት መንገድ አላቸው። ሲጋጩ ሌላ ቀን መታረቅ እንዳለ ያሰቡ ነው ይጋጩት። እንደ ሰው አይደሉ። ሰው እርቅን ያሰበ ሲጋጭ ኢሞሽኑን ገቨርን ማድረግ ይችላል። ያን ማሰብ ካልቻለ ግን ድጋሚ መገናኘት ያለ ካልመሰለው ግን ጥፋቱ ብርቱ ይሆናል። ጉንዳኖች በመደመራቸው ምክንያት አስፈላጊ ሲሆን አንበሳ ይጥላሉ፣ አስፈላጊ ሲሆን ሰውም ይጥላሉ። ማነሳቸው አይደለም። በመደመር ፍልስፍና አብሮ መጓዝና ራስን ከጥቃት መከላከል ይችላሉ። እኛ ያ ከገባንና ከተጠቀምንበት ምን ልንፈጥር እንደምንችል ያው እናንተ አስቡት። ካለመደመር የሚቀር ብዙ ነገር አለ፣ በመደመር ውስጥ የሚገኝ ሰፊ ሐሳብ አለ። ሰው የተሰጠው ቢሆንም ያን ለማውጣት ተጨማሪ ስጦታ ስለሚያስፈልግ ይሄን ለማድረግ ወደፊት የሚገጥመን አንድ ፈተና አለ። ምናልባት ከአምስት ከአስር ዓመት በኋላ የሚገጥመን ፈተና የዋይፋይ እድል ቢበዛ 5 ዓመት ነው። በተወሰነ ኤሪያ ውስጥ ኔትወርክ ያሉ ፓስወርድ ያስገቡ መሄድ እየቀረ ይሄዳል። ሀገር በሙሉ ኮኔክት ማድረግ የሚፈለግበት ጊዜ እየመጣ ስለሆነ ለምን ዋናው ሀብትና የሚፈለግ ከኢንተርኔት ክፍያ የሚሰበሰብ ገንዘብ ሳይሆን ዳታ ስለሆነ። ሁልጊዜ ሰው በኢንተርኔት እጥረት ምክንያት መናገር ያለበትን መጻፍ ያለበትን እንዳይተው በማጻፍ በማናገር የሚገኝ መረጃ ላይ የተመሰረተ ሀብት መፍጠር የተሻለ ነው ተብሎ ስለሚታሰብ አርቲፊሻል ኢንተለጀንስ ወይም አራተኛው ኢንዱስትሪያል ሪቮሉሽን የሚባለው ሰውን እየመጣ ነው ያለው። አርቲፊሻል ኢንተለጀንስ ከሰው ልጅ በጣም በፈጠነ መልኩ መማር የሚችል ማሽን ነው። 5 10 15 ቋንቋ በፍጥነት መማር ይችላል። እኛ ካስተማር ነው በጣም በርካታ ዳታዎች በጭንቅላቱ መያዝ ይችላል። በዚያው ልክም ኮሙኒኬት ማድረግ ይችላል። ለምሳሌ በሕክምናው ዘርፍ 10 15 ዶክተሮች የአንድን በሽተኛ መረጃ ወስደው አንብበው አገላብጠው አናላይዝ አድርገው የበሽታውን ችግርና መፍትሄ መናገር ከመችሉት በብዙ እጥፍ ቀድሞ ከሐኪሞች ጋር መረጃ ይሰጣል። የማከም ሥራ ይከውናል። በግብርናም በኢንዱስትሪ በርካታ አዳዲስ ምርታዎች ያመጣል። የሰው ልጅ ባለፉት 500 ዓመታት በሶስቱም ኢንዱስትሪያል ሪቮሉሽን የማምረት አቅሙ ካደገበት በብዙ እጥፍ እድገት እንደሚያመጣ ይተበካል። የማምረት እድገት ያደገበት ልክ ከሰው ልጅ እድገት ጋር ሲነጻጸር ብዙ ነው ተብሎ አይወሰድም። ነገር ግን የአርቲፊሻል ኢንተለጀንስ አንድ ውስንነት አለበት። እንደኛ ኢሞሽናል ኢንተለጀንስ የለውም። አያምንም፣ አያዝንም፣ አያለቅስም፣ አይስቅም፣ አይራራም፣ በግሩፕ መኖርን ሶሻል ኮሄዥን የሚባለውን አያቅም። ይሄን አርቲፊሻል ኢንተለጀንስ እየፈጠሩ ያሉ ሀገራት ወይም ያደጉ ሀገራት ውድድራቸው ከማሽን ጋር ስለሆነ ባልና ሚስት በአንድ ቤት እያሉ ሁለቱም የሚነጋገሩት ከስልካቸው ጋር ፌስቡክ ውስጥ ነው። እርስ በርስ አይነጋገሩ፣ በጋራ አይበሉም፣ አይወያዩም። ብዙ ጊዜያቸውን የሚያጠፉት ከስልካቸው ጋር ነው። በተለይ ወጣቶች የቢሮ ሰራተኛም የሆኑ እንደሆነ ከፊት ለፊት ኮምፒውተር አስቀምጠው እግራቸው ላይ
ተጨማሪ ሴልፎን አስቀምጠው ነው ስራም ይሰሩት። በየጊዜው የሚረብሻቸው አዳዲስ የመረጃ ፍሰት ይቀበላሉ። እነርሱ ማሽን ቢሰሩም ማሽን ለመምሰል በሚያደርጉት ጥረት ከኛ የሚያንሱበትን ነገር አውቀን ከተዘጋጀን የሚቀጥለው ዓለም ለኛ ትርፋማም ውጤታማም ይሆናል። እኛ ኢትዮጵያውያን እናምናለን፣ እናዝናለን፣ እናከብራለን፣ ደግሞም እንሰጣለን። ይሄን ኢሞሽናል ኢንተለጀንስ መጠበቅ ከቻል በሚቀጥለው ዓለም አርቲፊሻል ኢንተለጀንስ ሰውን ተክቶ ሲሰራ መተካት የማይችለውን ሀብት ይዘን ወደ ዓለም መቅረብ የሚያስችል ብቃት እንፈጥራለን። ይህ እንዲሆን የትምህርት ስርዓታችን በሌለን ነገር ሳይሆን ባለን ነገር ላይ እንዲያተኩር ካሪክለሞቻችን መፈተሽ ያስፈልጋል። አሁን በማንፈጥረው ማሽን ላይ ሳይሆን ባለን ሶሻል ካፒታል ላይ የሚገነቡ መሆን ይኖርባቸዋል። ይህ ሐሳብ ተደምሮ ስራ ላይ እንዲሆን መዋል እንዲችል እንደዚህ ባለው ፎረም የሚጠበቁ ነገሮች አሉ። የመጀመሪያው ከእንደዚህ አይነት ፎረም የሚጠበቀው ሐሳብን በነጻ የማንሸራሸር ልምምድ ነው። ሰው TPLF የሚባል ሐሳብ ያለ የመጀመሪያው አይ አይዲያ ነው። ካለመከልከል ከትሪሊየን ውስጥ ፍሪሊየን የማውጣት ሐሳብ ማለት ነው። አይዲያ ካወጣን በኋላ በጭንቅላታችን ማብሰልሰል፣ ከራስ መመካከር፣ ብሬንስቶርም ማድረግ ሐሳቡን ለማጎልበት ቅርጽ ለማስያዝ ያግዛል። ነገር ግን ያ አይዲያ ማረፊያ እንዲያገኝ ሁለተኛው አይ ኢንዲቪጁዋል ነው። ሐሳቡ ከንድፍ ከምክር ወጥቶ ማረፊያ አግኝቶ ሰው ላይ እንዲቀመጥ ማድረግ ያስፈልጋል። ይህ መድረክ የሚያስፈልገው ሐሳብ ለማፍለቅ ብቻ ሳይሆን ሐሳቡን ከማረፊያው ጋር ለማገናኘትም ጭምር ነው። ኢንዲቪጁዋል ጋር ለማገናኘትም ያገለግላል። ኢንዲቪጁዋል ላይ ያረፈው ሐሳብ ወደ ተቋም ካልተቀየረ፣ ወደ ኢንስቲትዩሽን ካልተቀየረ ደግሞ ጥቅም የለው። እናንተ ጋር የጀመራችሁት አንብቦ ገጥሞ ዘፍኖ ግዚያ አጥፍቶ መማማር በብዙ ተቋማት ባህል ካልሆነ በስተቀር የኢትዮጵያ ትርፍ መሆን አይችልም። ትርፍ መሆን የሚችለው ዛሬ እዚህ ቤት ያላችሁ ሰዎች በእያላችሁበት ሰፈር ከተማራችሁት በጥቂቱ ማካፈል ማዋያት ትችሉና ያ ጉዳይ ባህል የሆነ እንዲሄድ ማድረግ ስትችሉ ነው። ሶስቱን አይ መሰረት ለማስያዝ ያልተከለከለ ሐሳብ፣ ሰው ላይ ያረፈ ሐሳብና ተቋማዊ ማድረግ በእጅጉ ያስፈልጋል። ይህ እንዲሆን የሐሳብ አነሳስ የሐሳብ እድገት ከትንሽ መሆኑን አለመዘንጋት ነው። ቀድም ያነሳውላችሁ ፍሪሊየን የሚለው ሐሳብ መጻፍ ሊወጣው ይችላል። በብዙ ጉዳይ ሊተነተን ይችላል። ከትንሽ ነገር እየተብሰለሰለ እየዳበረ እንደሚሄድ ማሰብ አስፈልጊ ነው። ከትንሽ ነገር ነገር እንደሚያድግ ለማወቅ ቀላሉ ምሳሌ ሰው ነው። ሰው ታመምኩ፣ ቆሰልኩ ወይም በረታው ሲል የዚህ ሁሉ ምስጢር ባለቤት ሰውየው አይደለም፣ ኦርጋኒዝሙ አይደለም፣ ሴል ነው። የሚታመመው ሴል ነው፣ የሚቆስለው ሴል ነው። ሴል በሁለት መንገድ ይቆስላል። አንድም ከውስጥ አሊያም ከውጭ። ከውስጥ የሚቆስለው በቫይረስ ነው፣ ሴል መስለው ሴል ሲያዳክሙ ማለት ነው። ከውጭ ደግሞ በባክቴሪያ ነው፣ እሱም መስለው ሲያጠቁት። ሴል ሲጠቃ አካባቢው ሲቆስል ሰውየው ሴል ቆስሏል ሳይሆን እኔ ቆስያለሁ ይላል። ለምን? የሴል መቁሰል ወደ ኦርጋን መቁሰል ስለሚያድግ ነው። የኦርጋን መቁሰል ወደ ሲስተም መቁሰል ያድጋል። የሲስተም መቁሰል ደግሞ የኦርጋኒዝም ቁስለት ያስከትላል። አንዲት ሴል ታማ ግራጁዋሊ አይን አካባቢ ታሞ እንደሆነ አይን አካባቢ ያለው ኦርጋን በሙሉ ይታመማል። አይን ሲያብጥ ራስታ ስለሚነሳ እዚያ አካባቢ ያለው ሲስተም ይታወካል። ሲስተም ሲታወክ ዘሆል ኦርጋኒዝሙ ማድረግ የሚገባውን ስራ መከወን ስለማይችል በሙሉ በሽተኛ ይሆናል። አንድ ሐሳብ
በተበላሸ መንገድ ሲጀመር ወደ ኦርጋን ማረክ የቻለ እንደሆነ ያን ሐሳብ እዚያው ቦታ ማስቆም ካልቻል የጊዜ ጉዳይ ነው እንጂ ኦርጋኒዝሙ ይበላሻል። ያ ኦርጋኒዝሙ ኢትዮጵያ ነች ማለት ነው። ትናንሽ የሚመስሉ ሐሳቦች አድገው ትልቁን ነገር እንዳያበላሹ እንደ ስልጤዎች አባባል ቅጠል የሌለው ዛፍ አይጠለሉበትም ይላሉ ስልጤዎች። ሰው መጠለል የሚፈልገው ጥላ ካለ ነው። የጥላው ሶርስ ደግሞ ያው እንደምታውቁት ቅጠል ነው። ቅጠል ከሌለው ጭራሮ ለመጠለል አይሆንም። ሀገር ከሌለም ወረዳ ለመጠለል አይሆንም ማለት ነው። የምታስጠልልን ባለቅጠሏ ሁላችን ከነምናምናችን የምትችልን ኢትዮጵያ ፍሪሊየም በተባለው ኮንሰፕት ለዓለም መስጠት የምትችለው በጣም ትልቅ ነገር አለ። አሁንም በቀደም የነበርኩበት ዳቮስ ኔጌቲቭ 15 ኔጌቲቭ 16 ነው ቁዝቃዜው። ለምን ሰው በዚያ ሁኔታ ውስጥ ስብሰባ እንደሚሄድም ባይገባኝ ለሁሉም የነገርኳቸው ይሄን ያክል የቦታ ችግር ካለባችሁ እኮ አዲስ አበባን እንተባበራችሁ ነበር። ክፋቱ ግን የተሰጠንን ስለማናቅ ለመስጠትም ዝግጁ ስላልሆን ዓለም አጣቀም። ብዙ የተሰጠን ብዙ ያለን ያለንን አውቀን ያለንን ደምረን ባለመስጠት የደህየን እጅግ የምናሳዝን ደሃዎች ነን። ምክንያቱም እንዳያዝኑልን የተሰጠን ትልቅ ነው። እኛ ደግሞ ገብቶን አውቀን ለመስጠት ዝግጁ አይደለንም። ሲተቀለል እያንዳንዱ ሰው የሚያስደንቅ ብቃት አለው። ያንን ብቃት ለማወቅ መጣር ይኖርበታል። ያን ብቃት በነፃ ለመስጠትም ዝግጁ መሆን አለበት። ያን ብቃት ለማወቅም ለመስጠትም ወንድምና እህቱን የመደመር ሐሳብ አስፈልጊ መሆኑን ማመን አለበት። ድምጽ ስላለው ብቻ ዘፋኝ መሆን አይቻልም። እግሩ ጠንካራ ስለሆነ ብቻ መሮጥ አይቻልም። ብዕር ስላነሳ ብቻ ቲያትር ድንቅ ማድረግ አይቻልም። ሰው ለሰው መድኃኒቱ ነው። ስንደመር